ጤና ይስጥልኝ እንዴት ናችሁ ውድ ተመልካቾቼ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ እሱም ምንድነው የቀይ ምስር ክክ ቀይ ወጥ አሰራር ነው እንግዲህ ምንም እንደሚያስፈልጉኝ አሳያችኋለሁ እዚህ የፈለጋችሁት አይነት ቅመም መጠቀም ትችላላችሁ እኔ ግን ያለኝ ጥቁር ቅመም ነው እዚህ ጋር ክክ ምስር አለኝ በደንብ ታጥቦ ተለቅሞ የተዘጋጀ እዚህ ጋር ዘይት አለኝ ማንኛውም ዘይት መጠቀም ትችላላችሁ የወይራ ዘይት ነው እኔ የምጠቀመው ለጊዜው እዚህ ጋር ራሴን የከተፍኩት ቲማቲም አለኝ እዚህ ጋር ነጭ ሽንኩርት የተከተፋለኝ እዚህ ጋር በርበሬ አለኝ እዚህ ጋር ቀይ ሽንኩርት እያበሰልኩ ነው ማለት ነው እና ያ እንግዲህ ሽንኩርትን አሁን ያቁላላሁት ነው በደንብ ንጥጥ እስኪልኝ በደንብ አቁላላዋለሁ እንገናኝ ያው እንደምትመለከቱት ሽንኩርቴን እያበሰለ ነው ትንሽ ቆጬ ዘይት ጨምራለሁ ተመልካቾቼ ሽንኩርቱን በስሎልኛል ከዚህ በላይ ያ ከቲማቲምም አብሮ ስለሚበስል ዘይት ጨምራለሁ የሚያስፈልጋችሁ ጨምሩና ዘይትን ጨምራለሁ ትንሽ ጣበስ አደርጋለሁ ከዘይቱ ጋር ከዛ ተመልሰን እንገናኛለን ማለት ነው አብራችሁ ቆዩ ተመልካቾቼ ሽንኩርቴን እንደዚህ እየበሰለልኝ ነው የተጠበሰ ነው ከዘይት ጋር አሁን ፍሬሹን ቲማቲም ጨምራለሁ ቲማቲም ጨመርኩ እንደገና ትንሽ ነጭ ሽንኩርት ግማሹን ከከተፍኩትን ግማሹን ጨምራለሁ ግማሹን እንደገና በኋላ መጨረሻ ላይ ጨምራለሁ ማለት ነው ይቅርታ ለድምጹ ዛሬ ኃይለኛ ነፋስ አለ ለዛ ነው አሁን ቲማቲም በደንብ እስኪበስልልኝ ድረስ ያ ጠብቃለሁ ማለት ነው አበስላለሁ በደንብ አርጌ ያው እንግዲህ በደንብ እየተቆላላልኝ ነው ቅድም ረስቼው ሳልነግራችሁ ያው እኔ ሳልሳ ቲማቲም ጨምራለሁ እናንተ ደስ እንዳላችሁ ግን እኔ ትንሽ ጨምራለሁ ያለ መጨመርም ይቻላል ወይም በፍሬሽ ቲማቲም ብቻ መስራት ይቻላል በሳልሳ ብቻ መስራት ይቻላልና እናንተ እንደ ፍላጎታችሁ ነው እኔ ትንሽ ጨምሬበታለሁ ቀላም እንዲይልኝ ማለት ነው ያው እንግዲህ ተመልካቾቼ እንደዚህ ሆኖ ጥብስ ካለልኝ በኋላ በደንብ ከተቀላላልኝ በኋላ ሽንኩርቱን ቲማቲሙን ዘይቱን ከሳልሳው ቲማቲም ጋር እንደዚህ ሆነ ጥብስ ብሎልኛል አሁን ምንድነው የምጨምረው በርበሬ ነው የምጨምረው እኔ በደንብ ያቁላላሁት ነው ያው ቪዲዮ አጠር ለማድረግ ነው እንጂ ማለት ጊዜ ለመቆጠብ ያህል ነው የበርበሬ ብዛት የእናንተ ፍላጎት ነው የሚወስነው ያው እኔ አሁን እነዚህን ጨምርና ታንሰኝ አይቼ ጨምራለሁ ማለት ነው
ትንሽ ያስጨምረኛል። የሽንኩርት ብዛትም እንደዛ ነው። የምስሩ የምትሰሩትን አይነት ወጥ የሱን መጠን ብዛት ነው የሚወስነው። አሁን ለምሳሌ ብዙ ምስር የምትሰሩ ከሆነ ሽንኩርትን በዛ ማድረግ ነው። በርበሬም እንደዚህ ከፈለጋችሁ በርበሬ ቀነስ አድርጋችሁ ማውጥ ይቻላል ማለት ነው። አሁን ይሄ በደንብ ጥብስ አድርገዋለሁ። ይሄው ውሃ እያሞኩ ነው ካጠገቤ በሙቅ ውሃ እያደረኩ ጠብ እያደረኩኝ እጠብሰዋለሁ። ተመልሰን እንገናኛለን። እንግዲህ ተመልካቾቼ ይኸውላችሁ ያው እንደዚህ ቀስ እያደረግን ሊይዝብን ሲል ትንሽ ካሙቅ ነው ውሃ ጠብ እያደረግን ማብላላት ነው እያደረግን እና በደንብ አድርገን ጥብስ ማድረግ አለበት፣ መጠበስ አለበት። ያው በዛም አንደኛ ወጡም ይጣፍጣል። ቁሌቱ በደንብ ሲቆላ ወጡም ይጣፍጣል ማለት ነው። እና አሁን እንደዚህ እያደረኩኝ ጥብስ አድርጌ የሚበቃው ነጭ ከዛ በኋላ ምስሩን ጨምራለሁ ማለት ነው። ያው ተመልካቾቼ እንደዚህ ቀስ እያደረግን ጥብስ ማድረግ አለብን። ያው ትንሽ ውሃ ጠብ አደርጋለሁ በዳሩ በዚህ እዛ ትንሽ ቆይተን መስሩን እንጨምራለን ማለት ነው። ተመልካቾቼ እንዴት ቆያችሁልኝ? አሁን እሳቱ ቀነስ አድርጌዋለሁ። በደንብ አድርጎ በስሎልኛል። በደንብ አድርጎ ተጥላልቶልኛል። አሁን የሚያስፈልጉኝን እጨምራለሁ። ያው ቅመሙን ጨምሬያለሁ። ጨው እንዳስፈላጊነቱ እና ቅድም የተወኩትን ነጭ ሽንኩርት አለኝ እሱን ጨምራለሁ ማለት ነው። አሁን እነዚህ በደንብ አድርጌ እንደባልቅና ሌላ ማጥፋትና ሽታው ራሱ ሲጣፍጥ አሁን ምስርን ጨምራለሁ ማለት ነው። በደንብ ታጥበው ተለቅሞ የተዘጋጀ ምስር አሁን ምስራችንን ቀስ እያለ ሙቅ ውሃ ካጠገባችን አለ። ቀስ እያደረኩኝ አርስለዋለሁ ማለት ነው። ጠብ እያደረኩኝ በደንብ አድርጌ አብራችሁን ቆዩ። እንግዲህ ተመልካቾቼ እንየው አሁን ግድ ነው ያስፈልገዋል ማለት ነው።
ደግሞ እንግዲህ በመሀል እንደዚህ በሙቅ ውሃ ጠብ እያደረግን እንደዚህ በደንብ እናብስለዋለን ማለት ነው። እንግዲህ ተመልካቾቼ እስቲኛው እኔ በመሀል ያ ጠብ እያደረግኩ በደንብ አቅላልቼዋለሁ። አሁን ትንሽ ይቀረዋል። እንግዲህ ሲበስል ደግሞ አብረን እንገናኛለን። ትንሽ ቆይት ብለን እንግዲህ ያው መብሰል ሊበስል ሲል ውሃ ጨምረን የመወፈርና መቅጠኑ የእናንተ ፍላጎት ነው። እኔ ወፍር ያለ ነው የምወደው። እናንተ ግን እንደፈለጋችሁ ያው እንደ መጠኑ እንደወጡ የሚሆኑላችሁ እንደምትፈልጉት አይነት አድርጋችሁ ውሃ መጨመር ትችላላችሁ። ብትፈልጉ ወፈር ብትፈልጉ ቀጠን ማለት ነው። እሺ ተመልካቾቼ አሁን ያው በቃ እታልሳለሁ ማለት ነው። ያው እንግዲህ ውሃችን የሞቀ ውሃ እዚህ እንደሚበቃኝ አርቄ ውሃ ጨምሬያለሁ። እኔው ምስር ወፈር ሲል ስለምወድ እኔ ከዚህ በላይ በቃ ውሃ ጨምርበት አልፈለኩም። እንደዚህ ይበቃኛል። እና እንግዲህ በኋላ ጨዌን ምናምን ቀማምሼ በጠረጴዛ ዙሪያ ላይ እንገናኛለን። መልካም ቆይታ። ያውላችሁ እንግዲህ ተመልካቾቼ ያው ወጣችን አልቋል። ጨው ነበር ያነሰው፣ ጨውን ጨምሬያለሁ። አሁን ወደ ጠረጴዛ ዙሪያ ነው የምንሄደው ማለት ነው። እኔ ምስር ወፈር ያለ እንደምወድ ነግራችኋለሁ። ለምንድነው ወፈረ ምናምን ካላችሁ ማለት ነው ውሃ እናንተ መጨመር ትችላላችሁ። እና የወፍረትና የቅጥነት የእናንተ ፍላጎት ነው ማለት ነው። እና እንደዚህ አይነት ምስር ሰርተናል። ከእንጀራ ጋር ደግሞ አሳያችኋለሁ። ያውላችሁ እንግዲህ ተመልካቾቼ የዛሬ የነበረን ቪዲዮ ይሄን ይመስላል። ያ እንግዲህ እንጀራው